ሰላም እንዴት ናችሁ ዛሬ አዲስ መረጃ ይዜላችሁ መጥቻለሁ ይህ መረጃ በጣም አሳሳቢ ነው በተለይ ኢትዮጵያውያን እንግዲህ ባለፉት የተወሰኑ ዓመታት ጀምሮ በጣም ጦርነት ሞት ሁሉን ነገር ብዙ ነገሮችን እያስተናገድን ነው የዛሬው ደግሞ ለየት ይላል ያው ሁላችሁንም ይገብዘል ማለት ነው ኢትዮጵያውያን ምክንያቱም ሁሉን ሰው ይመለከታል ማለት ነው የሞት ጉዳይ ስለሆነ እና የህይወት ጉዳይ ስለሆነ ሁሉን ሰው ይመለከታል ማለት ነው እንግዲህ መረጃዬ በአርሲ አካባቢ ኦሮሚያ ክልል ማለት ነው ያው ትንሽ ጭፍጨፋ ተፈጽሟል በጣም አስቸጋሪ ነው ወደ ስድስት የሚሆኑ ንጹሃን ሰዎች ሞተዋል ማለት ነው እነዚህ ሰዎች እንግዲህ ለምን ሞቱ ለምን እንደዚህ አይነት ክስተት ተከሰተ የሚለውን ትንታኔ የምሰጥ ይሆናል ማለት ነው እንግዲህ እንግዲህ ኦርቶዶክስ ናቸው ያው እነዚህ ሰዎች የሞቱት ተብሎ ተነግረዋል እነዚህ ሰዎች እንግዲህ ምንም ጥፋት የሌለባቸው ንጹሐን መሆናቸውን ነው የተነገረው ማለት ነው ሹርካ ወረዳ ይባላል ወረዳው ሶሌ ሚካኤል የሚባል ቦታ ወይም ድገሎ ማርያም በሮቤ እንዴት ደብረ መጥማቅ ማርያም ቤተክርስቲያን ላይ እንግዲህ እዚህ ቦታ የሚኖሩ ንጹሐን ሰዎች ናቸው ወደ 3ስድስት የሚሆኑ ንጹሐን ዜጎች የሞቱት ማለት ነው እነዚህ ሰዎች እንግዲህ ያው በጣም አስቸጋሪ ነው ያው አለምንም ምክንያት ሊገደሉ ይችለዋል ማለት ነው ሌላ ደግሞ በሶሌ ዲገሉና ጢጆ ለቡ በተባሉ ቀበሌዎች ማለት ነው በእነዚህ ቀበሌዎች 28 ኦርቶዶክሳውያን ከየቤታቸው ተለቅመው ተገለዋል ሰባቱ ሴቶች አንዱ ደግሞ ወንዶች ናቸውም ተብሎ ተነግሯል ማለት ነው ደግሞ በዛሬ ዕለት በድገሉ ማርያም ቤተ ክርስቲያን አምስት ኦርቶዶክሳውያን ተገለዋል የሶስት ኦርቶዶክሳውያን ቤት ደግሞ ተቃጥሏል ማለት ነው እንግዲህ ያው ፓትርያርኩም ሁሉም የሚመለከታቸው አካላት እንግዲህ በፍጥነት እንድቆምና ይሄ ነገር በጣም አስቸጋሪ እንደሆነ እየተናገሩ ይገኛሉ ማለት ነው የሀገር ስብከቱ የስራ ኃላፊዎች ከመንግስት የጸጥታ አካላት ጋር በመሆን እንግዲህ በተደጋጋሚ በዚህ ቦታ እየተፈጸመ ስለሆነ እንደዚህ አይነት ክስተት መቆም እንዳለበት አጽንኦት ሰጠው ተናግረዋል ማለት ነው መቆም እንዳለበት በጣም አጽንኦት ሰጥተው ተናግረዋል ማለት ነው እንግዲህ ይሄ ነገር በተለይ ኦርቶዶክሳዊያን ያነጻጸረ መሆኑ ደግሞ እጅግ በጣም አስቸጋሪ ያደርገዋል እንግዲህ በሀገራችን ከተወሰኑ ዓመታት በፊት ጀምሮ የሰው ስጋ የሰው ነብስ በጣም እየረከሰ ያለበት ሰው እየተገደለ ሰው የሞተ ያለበት ሁኔታ ነው ያለው እንግዲህ ምንም ምክንያቱ በማይታወቅ መልኩ እንደዚህ መደረግ በጣም አሳሳቢ ነው በጣም የሚዘገንን ነገር ነው ማለት ነው ምናልባት ይህ ቪዲዮ የምታዩ በቦታው የምትገኙ ሰዎች ትኖራላችሁ በዛ ቦታ ማለት ነው በዛ አካባቢ የምትገኙ ሰዎች ትኖራላችሁ ወይም ደግሞ ለቦታው ቅርበት ያለው ሰው የምታቁት ሰው ሊኖር ይችላል ማለት ነው እስኪ ሙሉ መረጃ ካላችሁ በምን ምክንያት ምክንያቱም ብዙም ግልጽ አይደለም ብዙ መረጃዎችን ለማሰባሰብ ሞክር የነበር ነገር ግን የተዳፈነ መረጃ ነው አብዛኞች ሰዎች የሚሰጡት ማለት ነው ስለዚህ ግልጽ መረጃ ካላችሁ የምታውቁ ልጆች ካላችሁ ማለት ነው ኮሜንት ላይ አሳውቁኝ ለአሁኑ ግን እንደዚህ አይነት ክስተቶች ኢትዮጵያ ውስጥ እየተከሰቱ መሆናቸው በጣም አሳሳቢ ነው እየተባለ ነው ሌላው ሁለተኛው ትግራይ ውስጥ በጣም ብዙ ሰዎች እንደተጎዱ እናቃለን ባለፈው ጦርነት ማለት ነው ትግራይ ውስጥ በጣም ብዙ እናቶች ሙተዋል ብዙ ሴቶች ተደፍረዋል ብዙ ነገሮች ደርሰዋል ማለት ነው ትግራይ ውስጥ ብቻ ሳይሆን አምሃራ ክልል ኦሮሚያ በሁሉም ቦታ ማለት ነው ብዙ ሴቶች ተደፍረዋል ለአንዱ ተብሎ የሚተው ነገር አይደለም በሁሉም የኢትዮጵያ ክፍል ብዙ ሴቶች ተደፍረዋል የአሁኑ ግን በጣም አሳሳቢ የሚያደርገው ድርቅ መከሰቱ ነው በድርቅ ምክንያት ስድስት ሰዎች ህይወታቸው አልፏል ይላል እንግዲህ 89 ፐርሰንቱ ወይም 89 ከመቶ 10 ፐርሰንት ብቻ ናቸው ድርቅ የሌለባቸው ማለት ነው ወደ 89 ከመቶ የሚሆነው ፓርት በድርቅ እየተጎዳ በድርቅ እየሞተ ይገኛል ማለት ነው የትግራይ ህዝብ ማለት ነው ይሄ ደግሞ በጣም አሳሳቢ ሁኔታ ነው ስለዚህ እኔ ምንም ምለው ነገር ባይኖርም በተቻለ መጠን በእንትን ባንረዳ በገንዘብ በምን ባንረዳ በጸሎት ብናስባቸው እኛ በተቻለ መጠን አምስት ማስርም ብናግዛቸው በተለያዩ መንገዶች ሊሆን ይችላል የሆነ ሲስተም አበጅተን ምናግዛቸው ወይ ቢካሄድ ባይነኝ ማለት ነው ሌላው እንግዲህ ደቡባዊ ምስራቅ ዞን ኢስራ አዲ ወጅራት ወረዳ ነው እንግዲህ እነዚህ ስድስት ሰዎች የሞቱት ማለት ነው በድርቅ ምክንያት ድርቁ በጣም ከባድ እንደሆነ እና ሊቋቋሙትም እንዳልቻሉ ወደ አርባ የሚሆኑ ቤተሰቦች ደግሞ ያው የሚያደርጉ ሲያጡ አካባቢውን ያን አካባቢ ለቀው እንደተሰደዱ እስከ ሙሉ ቤተሰባቸው ማለት ነው እንደተሰደዱ መረጃው ይጠቁማል ማለት ነው እና ትንሽ ኢትዮጵያ ውስጥ አሁን ይሄ ድርቅ ይሄ ሞት ይሄ ግድያ በጣም እየተባባሰ ሲመጣ ያው ዘመኑን በእርግጥ ፍጻሜ የፍጻሜ ዘመን ላይ እየደረሰ መሆኑ የሚያመላክት ነገር አለው ነገር ግን ምንም ያው እየለመድ ነው መጣን መሰለኝ ምንም አንገብጋቢ እየሆነብን አይደለም ማለት ነው በጣም አስቸጋሪ ነው ከምታስቡት በላይ ማለት ነው ያው እኛ ምን እናድርግ ታዲያ ምናምን እንደምትሉኝ አቃለው ግን በተሻለ መጠን በህሊና እናስባቸው እኛ ጠግበን በልተን ብዙ ነገር እንትምንለው በተወሰነ መልኩ ብናግዛቸው በአይነኝ ማለት ነው ሌላ ያው የሚባል ነገር የለም ይሄ ነው ሁለተኛው መረጃ ሶስተኛው መረጃ ብዬ የያስኩላችሁ ያውጉንፋን መሰል በሽታ ሰሞኑን መጧል አዲስ አበባ ውስጥ ማለት ነው ጥንቃቄ እንድታደርጉ ነው በዋናነት የጥንቃቄ መልእክትም ጭምር ነው ይህ ጉንፋን መሰል በሽታ የምንመሰላችው ሶስት ፐርሰንት ኮቪድ ያለው ወደ 9ጠና7ባት ፐርሰንቱ ግን ብሎ ጉንፋን ነው ማለት ነው እንግዲህ ኮቪድም አለ ማለት ነው እስከዛሬ በዚህ አይነት እይታ ከሆነ ኮቪድም አለ ማለት ነው ኮቪድ ማለት ኮቪድ-19 በጣም ሲሪየስ የነበረ ኤልነስ ነው ከሁለት ዓመት በፊት እና ይሄ ኮቪድ አሁንም በተወሰነ መልኩ መጠኑን ቀይሮ ወይም አይነቱን ቀይሮ መጧል ማለት ነው ስለዚህ ጥንቃቄ እንድታደርጉ የአዲስ አበባ ከተማ ጤና ቢሮ እንግዲህ አሳስቧል እንግዲህ ምልክቶቹን እስኪ ልንገራችሁ ምልክቶቹ የመጀመሪያው ከፍተኛ ራስ ምታት አለ ሁለተኛው ሳል አለ ሶስተኛው ከፍንጫ ብዙ ፈሳሽ መውጣት አለ እንግዲህ እንደዚህ አይነት ነገሮች የሚከሰቱባችሁ ወይም እንደዚህ አይነት ነገሮች ተከሰቶባችሁ እያያችሁ ከሆነ በአስቸኳይ ወደ ጤና ጥበቃ እንዲትሄዱ ሄዱ የጉሮሮ ማቃጠል ስሜት ካላችሁ ጡንቻችሁ አካባቢ የሚያማችሁ ከሆነ ድካምና የምግብ ፍላጎት መቀነስ ምልክት ካለባችሁ ይህ በሽታ ሊሆን እንደሚችል ነው እንግዲህ ያለው እንግዲህ መከላከያ መንገዶቹን እስኪናንሳ መከላከያ መንገዶቹ በጣም ወሳኝ ናቸው የመጀመሪያው ትምህርት ቤቶች ወይም ሰዎች በተሰበሰቡበት አካባቢ ማስክ ማድረግ ያው ማስክ እንግዲህ ሁሉም ሰው የለመድነው ነገር ነው ማስክ ማድረግ በጣም ወሳኝ ነው ማለት ነው ማስክ ታደርጋላችሁ ሁለተኛው በትራንስፖርቶች በህዝብ ማመላለሻ አካባቢ ሲሆን እንደዚህ ማስክ ታደርጋላችሁ ማለት ነው ሶስተኛው የእጅ ንጽህናን መጠበቅ ነው ያው የእጅ ንጽህና ሁላችን የምናደርገው ነገር ነው እጃችን ሁሌንም በሳሞና መታጠብ አለብን ማለት ነው እነዚህ ናቸው እንግዲህ በዋናነት በሽታው ቢይዛችሁ ምናልባት ደግሞ በቂ በቂረፍት መውሰድ አለባችሁ ፈሳሽና ትኩስ ነገሮችን መጠቀም አለባችሁ በቂ አየር ባለበት አካባቢ መቀመጥና መተኛት እንዳለባችሁ ነው መረጃው የጤና ቢሮ መረጃ ያሳሰበው ማለት ነው እንግዲህ ለዛሬው ያሉኝ መረጃዎች እነዚህን ይመስላሉ አይሆፕ እንደጠቀሟችሁ ተስፋ አደርጋለሁ እነዚህ መሰል መረጃዎች እንዲደርሷችሁ ሰብስክራይብ እና ላይክ ማድረግ አትርሱ ለቻናል አውዲሳ የሆናችሁ ሰዎች ማለት ነው በተለይ ደግሞ ለብዙ ሰዎች እንዲደርስ ላይክ በተኗን መጫን አትርሱ መጀመሪያ ያለችውን ማለት ነው ሰብስክራይብ የሚለውን በጋይ ከሆነ ሰብስክራይብ ማድረግ አትርሱ በሌላ ቪዲዮ እስክንገናኝ ሰናይ ጊዜ ተማኝ